ሰው እግዚአብሔር ሲቀርበው ሶስት ነገሮች አይባክኑበትም። አንደኛ ጊዜው አይባክንበትም፣ አልባሌ ቦታ ያጠፋው። ሁለተኛ አካሉ አይባክንበትም። አካላችን ብዙ የባከን አካል አለ ታውቃለህ። አንዳንድ ሰዎች ደግሞ እመቤታችንን ያከበሩ መስሏቸው አይ ለነገሩ መከበር እኮ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው አምላክን ነው ደግሞ ይላሉ። አንድ አማኝ ሲሸሽ እግዚአብሔር ዋሻው መጠጊያው ነው፣ ሲዋጋ ጋሻው ነው፣ ሲወጋ ጦሩ ነው። ይህን በእግዚአብሔር ለመጠቀም ግን አንድ ሰው አማኝ ሆኖ መገኘት አሁን እኛ ሀገር ያለው አማኝ አማኝ ነው ወይ? ለምሳሌ አንድ ሰው በእግዚአብሔር እያመነ ሟርት ዶቱ ስብሐት ምስለ ኄራቡሁ ወመንፈስ ቅዱስ። አንድ አባት ወንድሙ በዝሙት ወደቀ። እንደሱ መንኩሶ ያለ ነው። ልክ ይህን ሲያውቅ እግዚአብሔር መልአክ መጥቶ ሲነግረው ወደ ወንድሙ ሄደና በዝሙት ወድቅ ያለውኛ ነው ሲለው በጣም አዘነና አይ እሱማ እኔም እኮ አፍሬ ነው እንጂ ምን ብያለሁ ወድቅ ያለ ታዲያ በቃ እግዚአብሔር መሐሪ ነው ይማረን ብለው ሁለቱም እየሰገዱ እየጾሙ እየጸለዩ መለመን ጀመሩ። እግዚአብሔር ተገልጾ ምን አለ? ስላልበደለው ወንድምህ ብዬ ይቅር ብያለሁ አለ። ሳይወድቅ እንደወደቀው ነው ከአንተ ጋር የሚጾመው የሚጸለየውን ወንድምህን አይቼ ምሬያለሁ። እና ምንድን ነው ነዳያን አሁን ሲፋቀሩ አያሳዝንም? አሁን ነዳያን አንድ ድሃ ለሌላ ድሃ ሲመጸውት ስታዩ ምን ይሰማቸው? አያሳዝኑ? በሌላቸው ይመጸውታሉ እንላለን። እኛ ኃጢአተኞቹ ስንተዛዘን ሲያይ ደግሞ እንደዛ ነው እግዚአብሔር የሚሰማው። በሌላቸው ምግባር ይተዛዘናሉ ብሎ ያዝንልን። ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲልበሽ እንዲያትልበስ፣ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ። የሉ አሉ። በጾም ይወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ተሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት ነው፣ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በስቷል፣ ጾም በስቷል፣ መቀነስ አለበት፣ ጾም በስቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው። ስንት ቀን? ለምን ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ህዝብ ስንት ነው? መጀመሪያ የክርስቲያን ጸሎቱ ዳዊት ነው። መዝሙረ ዳዊት ከጸለያችሁ ምንም አይነካችሁም። በሻንጣችሁ መዝሙረ ዳዊትን ድገሙ፣ ኃይልን ታገኛላችሁ። ምክንያቱም ዳዊት የአምላክ ልብ ነው። ዳዊት ሰላማዊ ማለት ነው። ዳዊት ማለት ሰላማዊ፣ የእርቅ ሰው፣ የሰላም ሰው ማለት ነው። ዳዊት ባለበት ሰላም አለ። የዳዊት ስም በተጠራበት፣ የቅዱስ ዳዊት መዝሙር በተዘመረበት ሁልጊዜ ሰላም አለ። አባቶቻችን እሳት ውስጥ ነው የዳዊትን መዝሙር ዘምረው እሳት አጥፍተዋል። አባቶቻችን ጨለማ ውስጥ ነው የዳዊትን ጸሎት ጸልየው ብርሃን አብርተዋል። አባቶቻችን ረሃብ ውስጥ ነው የዳዊትን ጸሎት ጸልየው መና አውርደዋል። አባቶቻችን የዳዊትን መዝሙር ጸልየው እባብ አስረውበታል፣ ዘንዶ ተጭነውበታል። ከዚህም አልፎ ደግሞ መዝሙረ ዳዊትን እየደገሙ አጋንንትን ሰይጣንን በእጃቸው ጨብጠው እንደ ጊንጥ እንደ እባብ የረገጡ አሉ። እና አቡነ ተክለ ሃይማኖት መኖሪያ ቤታቸውን አይተን የናቅናቸው ሰዎች የለም? በፊት በጣም የምናከብራቸው የምንወዳቸው ቦታ የምንሰጣቸው እዚህ ነው የምትኖረው ብለን የናቅናቸው ሰዎች አሉ። ወድቀው ሰገዱለት፣ ሳጥናቸውንም ከፈቱ ይላል። እንደ ባለጸጋ መጀም እንደው ልብ አድርጉ፣ ይዘው የመጡትን ስጦታም አልቀየሩም። ድህነቱን አይተው ምን ማለት ነው? ወርቅ ጣንከርቤ ይዘውን የመጡት አይደል? ቤቱን ሲያዩ ጎስቆል ሲል አይ እዚህ ቤት እንኳን ብዙ የሚያስፈልግ እቃ አለ፣ የሚያስፈልግ ነገር አለ፣ እንቀይር አላሉ። እንዳመጣጣቸው ወድቀው ሰገዱለት። ከዚያ ሳጥናቸውን ከፈቱ። ብዙ ባለጸጎች ስህተት የሚሰሩት በምን መሰላቸው? ወደ ክርስቶስ ሳይሰግዱ ሳጥናቸውን ይከፍታሉ። ልባቸውን ሳይከፍቱ ሳጥናቸው ይከፈታል። ብቻ የሆነ የቤተ ክርስቲያን ነገር ይነሳ፣ ቶሎ ኪሳቸው የሚገቡ አሉ። ስንት ብር ነው የሚያስፈልገው? እኔ እርዳታ ነገር ችግር የለም ቼክ ሊፈርምልኝ የሚሉ ኑ ስትሏቸው ግን አይመጡም። ክርስቶስ ደግሞ ሳጥናችንን ከመክፈታችን በፊት ምናችን እንድንከፍት ይፈልጋል?
የሰማነውን በልቡናችን ያሳድርልን። ምክንያት ፈልገን መታረቅ ሲገባን ምክንያት ፈልገን ነው አይደል እንጣለን? ምክንያት ፈልገን እንጣለን። የማያጣላ ነገር ቢኖር እንኳን የሚያጣላ እንፈልጋለን። በደም ባርገን ማለት ሰው አንድ ሺህ መልካም ነገር ተደርጎለት አንድ ክፉ ነገር ሲያገኝ የሚያጣላው የሚያስታርቀውን አንድ ሺህ ነገር ንቆ የሚያተመልከቱ የሚያጣላ አንድ ነገር ካገኘ ጠብ ያነሳል፣ አቧራ ያጤሳል ማለት። እግዚአብሔር ደግሞ ከሱ ጋር የሚያጣላን አንድ ሺህ ነገር እያለ ከሱ ጋር የሚያስታርቀን አንድ ነገር ካገኘ በዚያ እግዚአብሔር ፊቱን ይመልሳል። ሺህ ነፍሳት በልተን 78 ነፍስ በልቶ አይደል እንዴ ቀዝቃዛ ውሃ ሲያገኝ በዚያች ማረው ይውላል። ብዙ በድሎ አንድ የሚያስታርቀው ካገኘ ሰው እግዚአብሔርን መሰለ የሚባለው በዚህ ነው በእውነት ማለት ነው። ብዙ በደል እያለ አንድ መታረቂያ ሲገኝ ብላ ችግር የለም ልጅ እግዚአብሔር የፈጠረው ቅዱስ ነው ቢል አባ ገሪ የገባቸው ናቸው ይባል እያኛው ደግሞ አይ እነዚህ ደግሞ ነገር ያካብዳሉ ይባል። ስለዚህ ተመልከቱ። ነገር ግን አንድ ነገር ልንገራቸው፣ የስጋ ሸክም ሲቀል የነፍስ ሸክም ይጨመራል። የስጋ ሸክም ሲቀል የነፍስ ሸክም ይቀላል። ጥቂት ለዚህ ነው ሸክሜ ቀላል ነው፣ ቀበሌ ልዝብ ነው፣ ህግ አስጨናቂ አይደለም ማለት ነው። በስጋችሁ ጥቂት ብትቸገሩ ነፍሳችሁን ነፃ ታወጣታላችሁ፣ ሀገር ነፃ ታወጣለች። የእግዚአብሔርን ህግ የሚያቀልላችሁ ሰው አትፈልጉ። የእግዚአብሔርን ህግ የሚያቀልላችሁ ሰው ካገኛችሁ በእናንተ ላይ የማይነሳ ሸክም እየጫነባችሁ ነው ማለት። የእግዚአብሔርን ህግ የሚጨምርባችሁ ካገኛችሁ ከእናንተ ላይ ሸክም እያነሳባችሁ ነው። አላችሁ የላችሁም? እግዚአብሔር ከሁላችን ጋር ነው። ከማን ጋር ነው አላችሁ ምላችሁ? ከቃሉ ጋር አላችሁ ወይም ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ነው። አንድ ንጉሥ ይገርማቸዋል። እግዚአብሔርን እቀበላለሁ ግን ክርስትና ይከብደኛል ይላል። ስታስቡት አምላክ እንዴት ወርዶ ሰው ይሆናል? እንደኛ መሬት ላይ እየሄደ አይ እኛን ለማዳን ነው ሲሉት፣ አይ በፍጹም እንዲህ ወርዶ የማይሆን ነገር ነው ይላል። በኋላ አንድ የበቁ አባት መጡና ከቤቱ እንግዲህ እግዚአብሔር ገልጦላቸው ነው ሊያስተምሩት ነው አናገሩት። ምን አሉት በኋላ ስለ አምላክ ሰው መሆን ሲነግሩት፣ እኛን ለማዳን ነው ሲሉት አልሰማቸው። መጨረሻ ላይ ቤተ መንግስቱ ውስጥ መራመድ ጀመሩ፣ ወክ ማድረግ ጀመሩ። ይሄዱ እያለ አንድ ወንዝ ቤተ መንግስቱ ውስጥ አለ፣ እዛ ዳርቻ ደረሱ። ከኋላ የንጉሱን አልጋወራሽ ልዑሉን አቅፋ እንዲት ሴት ደንገጡር ትከተላለች። ከዚያ ልክ እዛ ወንዝ ጋር ሲደርሱ እኚህ ባህታዊ ዞር አሉና፣ ይሄ ያንተ ልጅ ነው አሉት። አዎ ልጄ ነው አባቴ፣ ባርኩልኝ አለ። እሺ ብለው ህፃኑን ተቀበሉትና ግንባሩን ስመው ወንዙ ውስጥ ጨመሩት። እየሰማችሁ ነው? ደንገጣ ትሉ እንዴ? አጠመቁት እኮ አይደለም ያልኩት። ወንዙ ሰጠመ። ንጉሱ ደንግጦ አክሊሉ ነው ወደዛ ወርውሮ ካባውን ወርውሮ ዘሎ ገባ ወንዙ ውስጥ። ቆሻሻ የሚሸት ወንዙ ውስጥ ገብቶ ዋኝቶ አወጣው ልጁ። ሲያወጣው ግን የልጁ ህይወት አልፏል። ይህን ጊዜ እኛ አባት ብቃት ስለነበራቸው ጸልየው ልጁን ከሞት አስነሱት። በመሞቱ ቢደነግጥም መመለሱን ሲያይ ተረጋጋ፣ ቁጣም ደስታም ተቀላቀለበት። ከዚያ ምን ማድረጎት ነው ለምን እንደዚህ ያደረጉ አላቸው። አይ የኔን ተወውና አንተ ንጉሥ ነህ የተከበርክ ነህ፣ ይሄ ወንዝ በጣም የሚሸት ነው። ልብሰ መንግስትን ወዲያ ጥለ ዘውድህን አውርደ ዘለ ወንዙ ስለምንድን ነው የገባኸው አሉት። ለምንድን ነው የገባው? ልጄን ለማዳን ነው አለ። እግዚአብሔር እኛ ልጆቹን ለማዳን ሰው ሆነ ስትባል እንዲህ የምትከነከነው ለምንድን ነው? እመቤታችንም ከመውደዱ የተነሳ የእመቤቴ ምስጋናዋ እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምግብ ተመግቤው እንደ መጠጥ ጠጥቼው እንደ ልብስ ለብሼው እያለ ይመኝ ነበረ። የሚሹትን ነገር መግለጽ ለእግዚአብሔር ልማዱ ነውና ገልጾለት 1400 ድርሰት ደርሷል። አሃዝ እግዚኦ መዋግደ ጸጋ ከስኪል ድረስ አቤቱ የድርሰቱን ማይበል ሞገድ ግታልኝ አቁምልኝ እስኪል ድረስ። ከድርሰቱም አንዱ ይህ የእመቤታችን የሰባት ቀን ምስጋና ውዳሴ ማርያም ነው። የሚጸልይ እግዚአብሔርን ያወቅ ነው በሷ ነው። ከሰማየ ሰማያት ወረደ ማለት እኮ ወሶበ ተሰሞ እንዘይል ወረደም ሰማይ ይምሰልከ ዛሃደጎ ለሰማይ ወረደ ውስተምር ወሶበ ሰማይ እኮ
እንዘይ አርገ ውስተ ሰማይ ይምሰልከ ዘሃደጋ ለምድር ወአርገ ውስተ ሰማያት ይላል አባ ጊዮርጊስ በመጻፈ ብስጥ። ከሰማይ ወረደ ሲባል ሰማይን ጥሎት መጣ እንዳይመስል፣ ወደ ሰማይ አረገ ሲባል ምድርን ጥሎት ይሄድ እንዳይመስል። ከሰማይ ወረደ የተባሉት ሰባቱ ክብሮቹ ናቸው፤ ምላቱ፣ ስፋቱ፣ ርቀቱ፣ እበዩ፣ ክብሩ፣ ልልናው። እነዚህን ሰውሮ የተገለጠባት በእሷ ነው። እግዚአብሔርን በመጠናችን ለማየት የበቃንባት መስታወት እሷ ናት። ያለ ድንግል ማርያም እንኳንስ መዳናችን ሃይማኖታችን እንኳን ማሰብ አንችልም። ስለዚህ ድንግል ማርያም ሁለንተናችን ናት። እመቤታችን የሚሳደቡት በሁለት ምክንያት ነው። አንደኛ እዚህ ያለነውን እኛን ያበሳጨን ሰው ይመስላቸው ነው፣ ማናደጃ ነው። እንግዲህ አንድ አዲስ ሚስት ያገባ ሰው መቼም የቤቷኛ ፈቶ አዲስ ሚስት ያገባ ሰው አዲሷ ሚስት ለማበሳጨት ያችኛዋን ሊያመሰግን ይችላል። ወይም ደግሞ ሌላ መንገድ ተጣልቶ ፈቷታል እኮ ያችኛዋ፣ ግን ይችኛዋን ለማበሳጨት ያችን ሊያመሰግን ይችላል። ወይም ደግሞ ያችኛዋን ለማበሳጨት ይችኛዋን አዲሷን ሊያመሰግን ይችላል። እነዚህኞቹ አንደኛ ግባቸው እኛ ማበሳጨት ነው። ምክንያቱም እኛ እዚህ ያለው ህዝብ እኔን ጨምሮ ለድንግል ማርያም ያለውን የማይቀዘቅዝ የማይበርድ የማይቀዘቅዝ ፍቅር ከልቦናችን የሚቀዳውን ፍቅር ያውቃል። እነዛ ሰዎች ውስጥ ስለነበሩ መረጃው አላቸው። ስለዚህ እሷን ብሳደብ የበለጠ ላናድዳቸው እችላለሁ ብሎ ስለሚያዝ፣ ሁለተኛ ደግሞ ከኦርቶዶክስ ተዋህዶ ቤተክርስቲያን ጠቅሎ መውጣቱና ወደ ፕሮቴስታንቱ መግባቱን ማሳመኛ መንገዱን አይ ምስጋና የደረሰውና ባለማወቃቸው ጽላቱን ጣዖት ነው ሲሉ እንግዲህ እግዚአብሔር ራሱ ከኔ በቀር ሌላ አምላክ አታምልክ እያለ የቀረጸውን ጽላት ጣዖት ማለት ምን ማለት ነው? እግዚአብሔርን ራሱን ጣዖት ማለት ነው። በእውነቱ ትልቅ ድፍረት ነው ይላል። ትልቅ ስህተት ነው። የዋሆችን የሚያታልሉ እናንተ የዋሆች አትታለሉ። የዋህ ብእሲ ኩሎ ዘነገር ወ ያምን ይላል ሰሎሞን በመጽሐፈ ምሳሌ። የዋህ ሰው የነገሩትን ሁሉ ያምናል ይላል እንጂ እግዚአብሔር ራሱ ጽላትን ቀርጾ ለሙሴ ሲሰጥ ጣዖት ነው የሰጠው ብሎ መናገር ድፍረት አይደል እንዴ? እግዚአብሔርን መናቅ አይደል እንዴ? እግዚአብሔር ለሙሴ ቀርጾ የሰጠው ጽላት ነው ወይስ ጣዖት ነው? በሉ መጽሐፍ ቅዱሱ ጽላት ሰጠን የሚል እንጂ ጣዖት ሰጠ አይልም። ለሙሴ ይህን ሲሰጥ ነው ከእኔ በቀር ሌላ አምላክ አታምልክ ያለ እና እግዚአብሔርን ውሸተኛ ማድረግ ሐሰተኛ ማድረግ የእኛ አልበቃ ብሎ እግዚአብሔርን ደግሞ ጣዖት ቀራጭን በለው። ኧረ ተው ወገኖቻችን፣ ልባችሁን መልሱ። በመጽሐፍ ቅዱስ ብዙ የተጻፈ ሕግ አለ። ቅድስት እናቱ ገና ከእናቷ ማህፀን ጀምሮ ጥንተ መርገም እንዳይደርስባት ጠብቆ አድኗታል ማለት ነው። ገና ከእናቷ ማህፀን ጀምሮ ጠብቆ አድኗታል ማለት ነው። በጽንሰቱ በልደቱ በጥምቀቱ እንደሰራ ሁሉ ገና እሷንም ገና ከእናቷ ማህፀን ሳለች ይህ መርገም እንዳይደርስባት ጠብቋታል። ይሄ እሱ ስራ ብቻ ነው ማድረግ የሚችለው እሱ ብቻ ስለሆነ ማለት ነው። ይህ ለብቻው የተነገረው መርገም ላላረፈባት ለቅድስት ድንግል ብቻ መሆኑ ምን ያመለክታል? ቅድስት ድንግል መርገመ ስጋ መርገመ ነፍስ የሌለባት መሆኑን አስቀድሞ በነቢያት በትንቢት በአምሳል የገለጠውን በእውነት ቅዱስ ገብርኤል ደግሞ መግለጡን ያመለክተናል። ይህ ሰላምታ ለማንም የማይቀርብ ስለሆነ ነው። ራሷ ምን አለች? ይህ እንዴት ያለ ሰላምታ ነው ብላ አደነቀች። አድንቃለች እኮ እንዲህ ያለ ሰላምታ፣ እንዴት ያለ ሰላምታ ነው። ምክንያቱም ምልዕተ ጸጋ ለሆነች ለእሷ ብቻ የቀረበ በመሆኑ እንጂ ቀድሞ ቢቀርብ ኖሮ ምንም አትልም ነበረ። ግን ይህ እንዴት ማርያም ምልጃ የድንግል ማርያም ቃል ኪዳን በስላሴ ተነገረ። በኋላም በኖ መርከብ ተገለጠ። ኖ ሶስት ክፍል ያላት መርከብ ሰራ። ከንፍረ ውሃ እሱም ተረፈ፣ ቤተሰቡን አተረፈ። መርከቧ ውስጥ ያልገቡት ሁሉ በንፍረ ውሃ ተቀቅለው ምን ሆኖ ጠፎ። ያቺ መርከብ ድንግል ማርያም ናት። ሶስት ክፍል እንዳላት ንጽሐ ስጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላት። ማኅደረ ስሉስ ቅዱስ ናት። ውስጡ መርከቡ አጠቃላይ የምልጃዋ የቃል ኪዳኗ ምሳሌ ነው። ወደ መርከቧ ገብርኤል ተገልጦ ማርያም አለ በእግዚአብሔር ፊት ምን አግኝተሻል? ባለሟልነትን አግኝተሻል አለ። ምልጃ ቀላል ነው፣ ወላዲት አምላክ ተብላለች። ክብር ይግባት እናታችን። ለዚህ ነው ወይንኪ ያልቦሙ ልጄ ምን የላቸው ወይን የላቸው። ውሃ ወደ ምን ተለወጠ? ወደ ወይን ተለወጠ፣ አከተመ። ዛሬም ሕይወታቸው ያልጣፈጠላቸው ሰዎች ሁሉ ውሃውን ወደ ወይን እንደምታስለውጥ ድንግልን ይጥሮ። ድንግል ማርያም እኮ ክፋት አታውቅም። አያስብ አይችልም አይምሯ ማሰባየ የመጀመሪያው የአዳም ተፈጥሮ ያላት ናት። ትክክለኛ የፈጣሪ መልክ የተሳለባት ናት። አይ ስለዚህ አታውቅም ኃጢአት፣ ክፉ ማሰብ አታውቅም። ሲጀመር ህሊናዋ ድንግል ነው የተባለው ለዛ ነው፣ አታውቅም። ስለዚህ እሷ ብቻ ተገኘች። ታዲያ ከመላእክት ወገን ምስጋና የተቀበለች ከሰ
እንግዲህ እግዚአብሔር ይቅር ባይ ነው ስንል ያው ቃሉ ተመሳሳይ ስለሆነ ነው እንጂ እግዚአብሔር ራሱ የምህረት ወይም የይቅርታ ባህር ነው። ባህረ ምህረት ይባላል እግዚአብሔር። የእግዚአብሔር የይቅርታ መጠን ከሰው ኃጢአት ጋር በፍጹም አይነጻጸርም። የእግዚአብሔር ምህረት እንደ ባህር ነው፣ የእኛ ኃጢአት ደግሞ እንደ ደም ጠብታ። ለዚህ ነው ንጉሥ ዳዊት በሕይወት ዘመኑ አንድ ጥልቅ ጸሎት ጸልዮአል። ያለቀሰበት ጸሎት 50ኛው የዳዊት መዝሙር ማለት ነው። በዚያ ጸሎት ላይ ምንድን ያለው? አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ይቅርታህም ብዛት መተላለፌን ደምስሳል። የእግዚአብሔር የቸርነቱ መጠን ምን ያህል? በሌላ ቦታ ሳህሉ ለእግዚአብሔር መልአ ምድረ፣ የእግዚአብሔር ቸርነት ምድርን ሞላ ይላል። የቸርነቱ ምድርን የሚሞላ ምህረቱም የበዛ ነው፣ አይቆጠርም። ሲለምነው ምን አለ? እንደ ቸርነት መጠን ማረኝ፣ እንደ ይቅርታ ብዛት መተላለፊ እንደምሳለ። ለምንድን ነው? የእግዚአብሔር የቸርነቱ መጠን የይቅርባይነቱ መጠን ከእኛ ኃጢአት ጋር ሲነጻጸር ምንም ስለሆነ። ኦርቶዶክስ ማሰቢያ ነው፣ ሃይማኖት ብቻ አይደለም። ማሰቢያ ነው፣ ፖሊሲ ነው፣ ህግ ነው፣ ስርዓት ነው፣ ቀኖና ነው፣ ፍልስፍና ነው፣ ሁሉ ነገር ነው። ስለዚህ ስናወራ፣ ስንነጋገር፣ ስንወያይ አመለካከቴ ነው፣ አቋሜ ነው ከማለታችን በፊት የቤተ ክርስቲያን ቋንቋ ነው ወይ አሁን የምናገረው? ክርስቶስ እዚህ አጠገቤ ቢቆም አለ እኮ ስለማናስተውል ስላልበቃን እንጂ አለ ሁል ጊዜ። በሱ ፊት ነው እየተናገርኩ ያለሁት የሚለውን ፖለቲካችንንም በሃይማኖታችን መመዘን አለብን። ስለዚህ ማስመሰል አቁመን ራሳችንን መርምረን በእውነት የአባቶቻችን መንፈስ ነው ያለብን ወይስ የምዕራባውያኑ በዲግሪ በኩል የገባብን መቅሰፍት ነው እየመራን ያለው የሚለውን መመርመር ነው የመጀመሪያ የመፍትሄ መንገድ ነው። ያለበዚያ አንስማማም፣ ልባችን አንድ አይሆንልንም፣ እንጣላለን። አሁንማ የራሳችን ነገስታት አበጅተን እኮ እንጣላለን አይደለም? ደጋፊ ደጋፊ ሆነን ኳስ እንደሚያጫውት ሰው ምንድን ነው የምንደግፈው? ምንድን ነው የምንቃወመው? መሪም ሲለወጥ ነው። ሶስት አይነት ደግሞ ጭንቅላት አለ፣ የአንጎል አቀማመጥ ሶስት አይነት። ሰብኮንሸስ አለ፣ ኮንሸስ አለ። አንዱን አታውቁት ብዙዎቻችሁ፣ ስለ ኮንሸስ የምታነቡ ሰዎች። ሱፐር ኮንሸስ አለ። ሰብኮንሸሱን የሚጠቀም ሰው በጣም እንስሳዊ ባህሪ የሰለጠነበት ነው የሚሆነው። አብዛኛው እንዳመጣለት ነው የሚያወራው፣ ሳይመረምር ነው የሚያወራው። ምን እንደሆነ እንኳን አያውቀውም። ኮንሸስ ሲሆን ትንሽ ነቃ ያልኩ ነኝ፣ ኦክሌ ኮንሸስ ነው፣ አም ኮንሸስ የሚሉ ሰዎች ያጋጥሟቸዋል። ሱፐር ኮንሸስ ደግሞ አለ፣ ከነዛ ሁሉ የሚበልጥ ነው። ከዛ ጣሊያን ሲሞት ሁሉ ታለቅሳለህ፣ አንተ ኢትዮጵያዊ። ትግሬና ስትጎዳ ታለቅሳለህ፣ ኦሮሞና ስትጎዳ ታለቅሳለህ፣ የአማራና ስትጎዳ ታለቅሳለህ፣ የጉራጌና ስትጎዳ ታለቅሳለህ። ለምን? ስለ ሰው ሁሉ የምታስብ እውነተኛ ኢትዮጵያዊ ትሆናለህ። አየህ፣ ክብርና ምስጋና ለእግዚአብሔር ይድረሰው። አንተ እውነተኛ ከሆንክ ሰውየው ሶስት ጸጉር ነች ያለችው፣ ሲያበጥር በምራቁ ነው እንዲች አድርጎ። አንድ ቀን አንዷ ተነቀለች፣ ሁለት ቀረች። እሷንም አበጠራት። አንድ ቀን አንድ ቀረች። በቃ ተንጨባርር ይለዋል አለ። ተንጨባራችሁ አትዋሉ፣ የኢትዮጵያ መሪዎች ተንጨባራችሁ አትዋሉ። በመጽሐፈ መነኮሳት ላይ ተዘከሮ ለእግዚአ ቅድሳት ተዘከሮ ለአድግ ዘጾሮ ለእግዚአ ቅድሳት የሚል ንባብ አገኘሁኝ። ምንድን ነው የሚለው ሊቁ? ኢየሱስ ክርስቶስን የተሸከመውን አህያ ተመልከት አለ። አህያ ላይ የተቀመጠ እግዚአብሔር አንተ ላይ ማደር ይሳነዋል ወይ? ከአህያ ታንሳለህ ወይ ነው ሊቁ ለማለት የፈለገው። እና የሆሳዕና ዕለት አህያዋ ክርስቶስን ከነ ውርንጫዋ ተሸክማ እንደሄደች ታውቃላችሁና፣ ያን ቀን ግን ልብስ ለብሳ ሆይ የተባለ እየተዘመረ በልልታ መሬቱ ሁሉ አፈር እንዳይነካት በእንክብካቤ ተደርጎ አለች አሉ። እና ባህታውያን ሲሰብኩ ነው የሰማሁት ይህኛውን። የእኔ ከብሉይ ከአዲስ ያገኘሁት አይደለም። እና በማግስቱ ያቺ ውርንጫዋ ቤተ መቅደስ ሄደች አሉ። እንደ ትናንትናው መስሏት ነው። እንደበለካ ቤተ መቅደስ ያሉ ካህናት በዱላ ነርተው ነርተው ያበርሯታል። እና ለእናቷ ትነግራታል፣ እማዬ ትናንትናው ቦታ ሄጄ እኮ እንደ ትናንትና ያነጥፉልኛል ብዬ በዱላ ነርተው ለቀቁ። ትናንትናም ላንቺ አይደለም ለተሸከምሽው ነው፣ ተሳስተሻል። ስለዚህ ሰባክያን ለተሸከመ ነው ህዝቡ ያጨበጨበው እንጂ ለእኔ አይደለም። እኔማ በየአስፋልቱ ስንት አይነ ስውር ሞልቶ የለ እንዲ አምስት ሳንቲም አስር የሚቀርም ለእኔ አይደለም ያጨበጨበው ህዝቡ። አይነ ስውር ቸግሮት አይደለም የኢትዮጵያ ህዝብ ያጨ እኔ የምናገረው የንጉሱ መልእክተኛ ነው ብሎ ስላመነ ነው። በደንብ ጆሮን ከፍተ ስማ። ነገ አባ ገሌ በክርስቶስ ግን ቀኝ ያቆሙ መስሏል። ስራህን የሚያቆመን ይነግር ያለው እያንዳንዳችሁ
አሁን የዘመናችን ባይታዊ አጋንንትን በካሴት እየቀዱ ይሰጡናል። በመልከት እንግዲህ ማለት ማነው ስም እገሌ የት ነው ያስቃጥ እገሌ እኔ እንዴት አረጋለሁ ታካጥለኛለ አይደል ኩሽ እንዴው ማብለ ክርስቶስ ያላደረገውን ማለት ነው። ክርስቶስ ያላደረገው ዘግተው ውጣ። የሰይጣን ምስክር የሰይጣን ምስጋና መደመጥ ይገባዋል አይገባውም? የሰይጣን ምስክርነት ከመቸለት ወዲህ ነው እውነት የሚሆን ሐሰተኛ ነው እሱ። ይህንን እንድንጠነቀቅ ነው ጌታ ያዘዘን። ስለዚህ አመስግኖ ሊደነቅ አሁነኝ ሰይጣን አይጀግናው እንዴት አድርጋ አወቀ ሊባል አፍክን ዝጋ እናውጣ አለው። እንደዚህ ያደረገ መረጃ ሲሰበስብ ግራ ሲጋባ ኖረ። አንዳንድ ጊዜ ደግሞ ሰይጣን ህዝብን እሱ የሚያመሰግነው ሰው ህዝብ የሚያጠፋለት ከሆነ በደንብ አድርጎ ያመሰግነዋል። የሚያጠፋለት ከሆነ አመስግኖ ከመንገዱ ማደናቀፍ የሚችል ከሆነ በዚያ ሰው ምክንያት ቤተ ክርስቲያንን መክፈል የሚችል ከሆነ ግድ የለም ስለዚያ ሰው ይመሰግናል። አንዳንድ ጊዜ ሰይጣን ለተንኮል እውነት ይናገራል። በለቅሶ ጀምረን በለቅሶ ለምንፈጽመው አለ እርስ በሳችን ለምንድን ነው የምንራኮተው? ልብ ማጣት ነው፣ አለማስተዋል ነው። ልብ ይስጠን እግዚአብሔር። አዎ አባት ከአባትም አባት አንዳንድ ጊዜ ይከዳል። ክጃለሁ ይላል እኮ ሲናደድ። እግዚአብሔር ግን አይክድም። እምየእዜ ወእስከ ለዓለም ሰአሊ ለነ ቅድስት